ፍቅረኛዬ እኔ ይዤ እቤት ትመጣለች። እቤት በሳምንት አንዴ ትመጣና የሆነ ቅምን አለች ቤቢ አለች። አቤት አልኳት። ገብተን ነው እንግዲህ እቤት ገባችና እንዲህ ቁጭ ብለን ልክ ቅፍ አድርጊያት ምናምን እንደዚህ እንደዚህ እያረኳት ቤቢ አለች። አቤት አልኳት። በእናት ልቤ እንዳጎዳው አለች። ገረመኝ። እንዴት አልኩ። በቃ ማለት ምን ለማለት ፈልገሽ ነው? አይ በቃ ሁሌ ነገሬን አሳልፌ ስለምሰጥ ልቤን እንዳጎዳው አለች። ኧረ አታስቢ፣ እዛ አይደርስም አልኳት። አዎ አይደርስማ። ገረመኝ እንዳጎዳው ስትል